አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል ለሰዓቱ ያልነውን መረጃ ሰባስበን በሰዓታችን ተገኝተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ አሳዛኝ ዜና ኢና ሊላሂ ወኢና ኢለይሂ ራጂዑን ማተብ የሌላቸውን ሊጦ አንገቶች አውርደህ ግደል ለዚህች ሀገር ህልውና የስንት ሙስሊሞች ደም መስዋዕትነት ይሆን የሚከፈለው ከአጣይ 14 ኪሎ ሜትር የምትረቀው ላይ ከአራቆሬ ላይ ሙስሊም በመሆናቸው ብቻ በእሳት ተለብልበው በወረዳው ፖሊስ የተገደሉ አምስት ሙስሊሞች ሬሳቸው ከሚሴ 07 ቃጩር ቀበሌ ከታች በመተመለከቱት መልኩ ተቀብረዋል ሁሉም አፋኖ ሮሞ የማይችሉ አማራዎች ናቸው ከመኪና ላይ አወርደው ሊጡ አንገቶችን ለይታቸው አወርዱ የተባባሉ ሙስሊሞችን ለይተው ገደሏቸው አንዷ የሁለት አመት ጻል ልጅ ናት ሁለት ሰዎች ተርፈው ሆስፒታል ናቸው አላህ የጀነት ያድርጋቸው እንደ አማራ ክልል ሙስሊም የሚያሳዝን ግፍዋን ማን አለ ኦሮሚያ ክልል ላይ አማራ ነህ ነፍጠኛ ነህ እየተባለ በጅምላ ይገደላል ይጨፈጨፋል ይፈናቀላል ንብረቱ በሙሉ ወድሞ ሀገር አልባ ይሆናል አማራ ክልል ላይ ደግሞ እስላም ነህ ኦነግ ነህ አክራሪ ነህ ወሃቢያ ነህ እየተባለ ይገደላል መስጂዱ ይወድማል ንብረቱ ይነዳል ይቃጠላል በዚህ ሁሉ ግራ መጋባት መሃል ሆኖ ለደህንነቱ ዋስትና የሚሰጠው መንግስት ማግኘትን አልታደለም የሚደርስበት ያስተዳደር መድሎና በደል ተዘርዝሮ ከቶ አያልቅም ይህ ህዝብ ወዴት ይدرس ይህ በሁለት ሰዓት የሚቆረጥ በሁለት ስለት የሚቆረጥ ህዝብ ወዴት ይሰደድ አማርኛ መናገሩም ላኢላሃ ኢላላህ ማለቱም የሚያስገድለውን ህዝብ ማን ይدرسለት ቀጣይ ወደ ሆነው መረጃችን سنሸጋገር የታላቁ አንዋር መስጂድ ምክትል ኢማም ሼህ ሁሴን በድንገት ወደ አኺራ ሄዱ ታላቁ አንዋር መስጂድ ምክትል ኢማም በመሆን ለረጅም ዓመት ህዝበ ሙስሊሙን ሲያገለግሉ የቆዩት ሼህ ሁሴን በድንገት ወደ አኺራ መሄዳቸውን በመስማቴ እጅግ አዝኛለሁ ሼህ ሁሴን እጅግ ተወዳጅ አላህን ፈሪ የሙስሊሙን አንድነት አጥብቀው የሚሹ ታላቅ ኢማም ነበሩ በህዝበ ሙስሊሙ እጅግ ተወዳጅ ከመሆናቸውም በላይ ለሙስሊሙ ብዙ ትግልና መስዋዕትነት የከፈሉ ኢማም ነበሩ እኚህን የመሰሉ ለሐቅ ቆሙ ተወዳጅ ኢማም በዚህ ወቅት በሞት መነጠቅ ብዙ በኡማው ላይ ያጎድላል የዑለማዎቻችን ሞት እጅግ መበራከቱ በኡማው ላይ ከባድ ፈተና ከፊቱ እየመጣ መሆኑን አመላካሽ ነው ዑለሞች የነብያት ወራሽ ናቸው እነሱን በሞት መነጠቁ ዲናዊ ዕውቀትም ከዱንያ የመነሳቱ ማሳያ ነው ኢማማችንን አላህ ይዘንላቸው ማረፊያቸውን በጀነት ፊርደውስ ያድርግላቸው ለቤተሰቦቻቸውና ለመላው ህዝብ ሙስሊምም አላህ መጽናናቱን ይወፍቅ በሌላ መረጃችን በሰሜን ሸዋ በሐሰት ተመስክሮባቸው 20 አመት የተፈረደባቸው ሴት ነጻ ሊወጡ ነው ተባለ በሰሜን ሸዋ ዞን የሙጃና ወደራ ወረዳ የእንጀራ ልጃቸውን ገድለዋል በሚል 20 አመት የተፈረደባቸው ሴት ነጻ ሊወጡ መሆኑን በአማራ ክልል የሰሜን ሸዋ ዞን የማረሚያ ቤቶች መምሪያ ገልጿል ቢቢሲ የመምሪያው ኮሙኒኬሽን ባለሙያ ኮማንደር ደበበ ነግረውኛል እንዳለው ወይዘሮ አዛለች ቤት የእንጀራ ልጃቸው ነገድ ለሻል በሚል የሐሰት ማስረጃ ቀርቦባቸው 20 አመት ተፈርዶባቸው ላለፉት 5 አመታት በእስር ላይ ነበሩ ይሁን እንጂ ተገድላለች የተባለችው ወጣት ሴት በህይወት በመገኘቷ ከ5 አመት በላይ በእስር የቆዩት ወይዘሮ አዛለች ከወንጀል ነጻ መሆናቸው ተረጋግጧል ብሏል ከአምስት አመት በፊት በ2007 በአማራ ክልል በሰሜን ሸዋ ዞን የሙጃና ወደራ ወረዳ ኗሪ የሆኑት ወይዘሮ አዛለች በ2006 የእንጀራ ልጅሽን ገድለሻል በማለት ነበር በፖሊስ በቁጥጥር ስር የዋሉት ኮማንደር ደበበ መኩሪያ አክለውም የሰሜን ሸዋ ዞን የማረሚያ ቤቶች መምሪያ ወይዘሮ አዛለች ቤት ያለምንም ወንጀል እስር ላይ እንደቆዩና እንዲለቀቁ ለክልሉ የይቅርታ ቦርድ ማመልከቻ መጻፉን ገልጿል ነገር ግን
ወይዘሮ አዛልች እንዲፈቱ ከክልሉ የይቅርታ ቦርድ ደብዳቤው ምላሽ እስካሁን አለመምጣቱን አስረድተዋል። የይቅርታ ቦርድ ለእርሷ ብቻ መሰብሰብ አይችልም ማለቱን የሚናገሩት ኮማንደሩ አስፈላጊው ሰነድ ለመስከረም ዝግጁ የሚሆን ከሆነ እንጂ አሁን ላይ የምንፈታው ነገር አይደለም በማለት የይቅርታ ቦርድ ምላሽ እንደሰጣቸው ገልጸዋል። ፍርደኛዋ ወይዘሮ አዛልች ቤት ባለቤታቸውና ከባለቤታቸው 3 ልጆች ጋር ይኖሩ ነበር የተባለ ሲሆን፣ ሆኖም ባለቤታቸው ከሞቱ በኋላ ከ3 እንጀራ ልጆቻቸው ጋር ያላቸው ግንኙነት እየሻከረ በመምጣቱ ካለመግባባቱ በኋላ አንደኛዋ ልጅ ቤት ጥላ ወጥታ በ2007 የወረዳው ፖሊስ ወይዘሮ አዛልች ቤቷን በቁጥጥር ስር አውሎ ምርመራ ማድረግ ጀምሮ ነበር እየተፈረደባቸው። ወይዘሮ አዛልች ከ5 ዓመት በላይ በእስር ከቆዩ በኋላ ከአንድ ወር በፊት የካቲት 2013 በወይዘሮ አዛልች ቤት ተገድላለች የተባለችው ሴት በዘመዶቿ ቤት ታይታለች ተብሏል። በወቅቱ ይህች ከ6 ዓመት በፊት ተገድላለች የተባለችው ሴት በደቡብ ብሔር ብሔረሰቦች ክልል ስትኖር ቆይ ጌታ መምጣቷንም ዘገባው ጠቅሷል። ቀጣይ በሆነው መረጃችን በኢትዮጵያ አዲስ የኮሮና ዝርያ ገብቷል ተብሎ እንደሚታመን የጤና ሚኒስትሩ አስታወቁም። በአገሪቱ ለውጥ የኮሮና ቫይረስ አይነት ኢትዮጵያ ውስጥ ሳይገባ ባለመቅረቱ ህዝቡ የተሻለ ጥንቃቄ እንዲያደርግ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። የጤና ሚኒስትሯ አሁን ባለው የዓለም ሁኔታ ይህ ነገር ሊከሰት የሚችል መሆኑን ሁላችንም ታሳቢ ልናደርገው ይገባል ሲሉም ስለ ጉዳዩ ባነሱበት ወቅት ገልጸዋል። በኢትዮጵያ ከቅርብ ጊዜያት ወዲህ በከፍተኛ ፍጥነት በቫይረሱ የሚያዙ ወደ ጽኑ ሕክምና የሚገቡ እንዲሁም የሚሞቱ ሰዎች ቁጥር እየጨመረ ሲሆን በአሁኑ ወቅት የሟቾች ቁጥርም 3400 ገደማ ደርሷል። ቫይረሱ ስርጭቱን በጨመረበት ባለፈው አንድ ወር ከግማሽ የጽኑ ታማሚዎች ቁጥር ከነበረበት 400 አካባቢ አሁን 1330 ደርሷል። በዚሁ ሰበብም በመላ ሀገሪቱ የሚገኙ የጽኑ ታማሚ አልጋዎች በአብዛኛው መያዛቸውን የጤና ሚኒስቴር ሰዎች ሲናገሩ ይደመጣል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው ዜናዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን ሰብስክራይብ ማድረጉን አይርሱ።